سلام بدقامي متاهون قدام እንደነገርኳችሁ ትንሽ እየተዋጋኝ ነበር ኔትወርክ እንግዲህ ተመልሼ መጥቻለሁኝ ምን ያህል እንደሚቀጥል አላቅም ግን በውስጥ ያለውን ነገር ከእናንተ ጋር መከፋፈል በጣም ወድጃለሁኝ አንዳንድ ጊዜ ጠላት እንደዚህ አይነት ነገር እንዳናደርግ ይፈልጋልና የጠላት ሐሳብ የፈረሰ ይሁን እኛ ባገኘነው አጋጣሚ የእግዚአብሔርን ቃል እንከፋፈላለን እንማማራለን እና የቆሬ ልጆችን ዝማሬ ከመዘመሬ ወይንም እሱን ዝማሬ የቆሬ ልጆች የዘመሩትን ዝማሬ ከመከፋፈሌ በፊት አንድ ምሽቱ ላይ ዘመረው የነበረ አይ ቲንክ ቆየት ያለ መዝሙር ይመስለኛል እሱን ዝማሬ አንጎራጉርላችኋለሁ ምን ያህል እንደምቀጥል አላውቅም ተባረኩልኝ በጣም ነው የምወዳችሁ ሁላችሁም እግዚአብሔር አምላክ ይባርካችሁ እያንዳንዳችሁን ስማችሁን ጠርቼ መናገር ላልችል እችላለሁኝ ነገር ግን ሰላም የክርስቶስ ኢየሱስ ሰላም በያላችሁበት ስፍራ ያገኛችሁ እግዚአብሔር አምላክ ዛሬም በዚህ ምሽት አንድ ነገርን ለነፍሳችን እንደሚያስተምረን ተስፋ አድርጋለሁኝ ከምንም በላይ ከአገልግሎትም በላይ ከሌሎች ነገሮችም በላይ አንድ በጣም ደስ የሚለኝ ነገር አለ ስለ ክርስትና ሳስብ ደህንነት ነው ደህንነት በክርስቶስ ኢየሱስ የተቀበልነው ይሄ ደህንነት እንደ ቀላል ነገር የሚታይ አይደለም ስለዚህ አገልግሎትም ምድር ላይ የሚቀር ነገር ነው ሁሉም ነገር ምድር ላይ የሚቀር ነገር ነው ደህንነታችንን ግን ካሰብን በእግዚአብሔር ፊትና በሰዎች ፊት በልብ ንጽህና በቅንነት መመላለስ እንችላለን ስለዚህ ሁሉ ጊዜ እንደ ክርስቲያን አንድ ነገር አስባለሁ ደግሞም ለእናንተ ባካፍለው ደስ ይለኛል መምከር የምፈልገው ነገር ደህንነታችን ላይ እናተኩር ደህንነታችን ላይ ካተኮርን መውጣት መግባታችን የሆነ ምልበላችሁ ችግር አይኖርበትም አያችሁ ሰዎች ደህንነታቸውን ቁጭ አድርገው አገልግሎት ይጀምራሉ ያ ነገር ደግሞ የሆነ ቢዝነስ ነው የሚሆነው እዚያን ጊዜ ወደዛ ነገር ውስጥ አልግባ አሁን ምሽቱን ስዘምረው ወደነበረ ነገር ልመለስና የቆሬ ልጆች የዘመሩትን ከመጽሐፍ ቅዱስ አውጥቼ ከመናገሬ በፊት አንድ መዝሙር ልዘምርላችሁ እዚ ደርሳለሁ በያስብ ያላውቅም ከቶ በኔ ጉልበት የሚቻል አይደለም የሚሆን አይደለም ጌታ በፍቃዱ ይህን ካደረገ ከመገረም ውጪ ሰዎች ምን እላለው እኔ ምን እላለው እዚ ደርሳለሁ በያስብ ያላውቅም ከቶ በኔ ጉልበት የሚቻል አይደለም የሚሆን አይደለም ጌታ በፍቃዱ ይህን ካደረገ ከመገረም ውጪ ሰዎች ምን እላለው እኔ ምን እላለው ይገርማል ይገርማል ያረገልኝ ይገርማል ማን ገምቶ ያውቃል ይደንቃል ይደንቃል አሰራሩ ይደንቃል ማን ገምቶ ያውቃል አይቼዋለሁ አይቼዋለሁ ያለኝ ይሄ ነው ከተቀበልከው አመልክሃለሁ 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 ቋንቋዬ ነው ከተቀበልከው አመልክሃለሁ እስኪ ለመጨረሻ ጊዜ እዚ ደርሳለሁ በያስብ ያላውቅም ከተቦኔ ጉልበት የሚቻል አይደለም የሚሆን አይደለም ጌታ በፍቃዱ ይህን ካደረገ ከመገረም ውጪ ሰዎች ምን እላለው እኔ ምን እላለው ይገርማል ይገርማል ያረገልኝ ይገርማል ማን ገምቶ ያውቃል ኢየሱስ ጌታ ነው
እግዚአብሔር ያደረገልን ነገር በእርግጥ ይገርማል። መዝሙሩን ስለማውቀው አይደለም፣ ግን በዚህ ምሽት ልቤን ገዝቶኝ የቆየ መዝሙር ስለሆነ ለእናንተ እንደው በንግግርም ባቀርብላችሁ ደስ ይለኛል። የቱ መዝሙር እንዳትሉኝ ነው እንጂ በንግግር ባቀርብላችሁ ደስ ይለኛል። እዚህ እደርሳለሁ ብዬ እኔ ራሴ አላሰብኩኝም። ሰዎች ተዋቸው፣ ሰዎች እንዴ እዚህ እንዴት ደረስክ ብለው ስለ እናንተ ስለደረሳችሁበት ነገር ሊገረሙ ይችላሉ። ነገር ግን ሰዎች ሳይሆኑ እናንተ ራሳችሁ የምትገረሙበትን ነገር በሕይወታችሁ ያደረገ ያንን ሁሉ ምድረ በዳ አቋርጦ ዛሬ ለሆናችሁበት ነገር እንድትበቁ ያደረገ እግዚአብሔር ስሙ ለዘላለም የተባረከ። ለዚህ ነው በዚህ ምሽት አንድን ሰው በዚህ መንፈስ ልቀሰቅስ የፈለግኩት። ወደኋላ ስንመለከት የመጣንበት መንገድ ሩቅ ነው። በእውነት ነው የምነግራችሁ፣ የመጣንበትን መንገድ ሁሉ እጆቻችንን ይዞ የመራን ከክፉ የጠበቀን እግዚአብሔር ለዘላለም የተባረከ ይሁን። አንድ እግዚአብሔር ሰው ምን ይላል? ብዙ ጊዜ መኪና እያሽከረከራችሁ ስትሄዱ አረንጓዴ ላይት ይሆንና በዛ አረንጓዴ ላይት ውስጥ ባላችሁ ፍጥነት ሳትቀንሱ ፍጥነታችሁን ሳትቀንሱ እልፍ ብላችሁ ታልፋላችሁ። ግን የማናስተውለው ነገር እኛ በአረንጓዴ መብራት ስናልፍ ሌሎች መኪናዎች በየአቅጣጫው ምን ብለዋል? በቀይ መብራት ቆመዋል። አንዳንድ ጊዜ እንደዚህ ነው የሚሆነው። እግዚአብሔር የሆነ መንገድን ሲያሳልፈን እኛ ማለፋችንን ነው የምናውቅ፣ አንሰጋም። ከዛ መኪና መጥቶ ይገጨናል ብለን አንሰጋም። እግዚአብሔር ጠላቶቻችንን መጥተው መንገዳችን ላይ ቆመው ሊያስቆሙን የሚችሉትን ጠላቶቻችንን በሙሉ አስቆኛን አሳልፎናል። የእግዚአብሔር የአምላካችን ስም የተባረከው። ስለዚህ የመጣንበትን መንገድ ዞር ብለን ስናስበው ስናሰላስለው የእግዚአብሔር ምሕረት ምን ያህል በእኛ ላይ እንደገነነ መመልከት እንችላለን። ሰዎች አይደሉም፣ እኛ ራሳችን የምንገረምበትን ነገር ያደረገ እዚህ ለመድረሳችን እንዴት እዚህ ደረስኩኝ ብለን እስከምንል ድረስ እግዚአብሔር እጆቻችንን ይዞ መራን። ስሙ ለዘላለም የተባረከ። እስቲ ፈጠን ብለን መጽሐፍ ቅዱሳችንን ወደ መዝሙረ ዳዊት ምዕራፍ 84 ላይ እንግለጽና አንድን የእግዚአብሔር ቃል ሐሳብ እንከፋፈል። ከማለዳ ጀምሮ ነው ይሄ ነገር በልቤ ላይ የነበረው፣ ሳሰላስለው የዋልኩት ቃል ነው። ድንገት እንደው ምን ልናገር ብዬ አስቤ የምናገረው ነገር አይደለም፣ ግን እግዚአብሔር በዚህ ቃል ቀኑን ሙሉ ልቤን ገዝቶ ነው የዋለው። እድሉን ባገኝና ከዚህ በፊት ባሉ ሰዓቶች የመናገር እድል ጊዜን አግኝቼ ለመናገር መጥቼ ቢሆን ኖሮ ይህንኑ ሐሳብ ነው የምናገረው እና ቀኑ ሙሉ በልቤ ላይ የደመቀ ሐሳብ ስለሆነ ኢየሱስ ለዘላለም ጌታ ነው። ለአንድ ሰው መልእክት ይሆናል ብዬ አምናለሁ። እግዚአብሔር ሲናገር የሚሆን ነገር አለ። እግዚአብሔር ለመናገር ያህል አይናገርም። እግዚአብሔር ከተናገረ የሚደረግ ነገር አለ፣ የሚፈጠር ነገር አለ፣ የሚነቀል ነገር አለ፣ የሚሰራ ነገር አለ። የእግዚአብሔር አባታችን ስም የተባረከው። መዝሙረ ዳዊት 84 ላይ ሲጀምር ምን ብሎ ይጀምራል? ለመዘምራን አለቃ በዋሽንት የቆሬ ልጆች መዝሙር። ርዕሱን ያደረግኩት የቆሬ ልጆች መዝሙር የሚል ነው። የእግዚአብሔር አምላካችን ስም ይባረክ። ከላይ ጀምሬ ሙሉ ላነብላችሁ እወዳለሁ። በትዕግስት እንድትሰሙኝ በእግዚአብሔር ትሕትና ጠይቃችኋለሁ። በጌታ በኢየሱስ ስም አነባለሁ። የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው! ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች። ልቤም ስጋዬም በሕያው አምላክ ደስ ተሰኘ። ወፍ ለእርሷ ቤት አገኘች፣ ዋኖስም ጫጩቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሠዊያ ነው። በቤት የሚኖሩ ሁሉ የተመሰገኑ ናቸው፣ ለዓለምና ለዘላለምም ያመሰግኗል። አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ያዘጋጃልን ይሰጣልና። ከኃይል ወደ ኃይል ይሄዳሉ ከኃይል ወደ ኃይል ይሄዳሉ። የአማልክት አምላክ በጽዮን ይታያል። የሰራዊት አምላክ አቤቱ ጸሎቴን ስማ፣ የያዕቆብ አምላክ ሆይ አድምጥ። አቤቱ መታመናችንን እይልን፣ ወደ ቀባኸውም ፊት ተመልከት። ከአእላፍ ይልቅ በአደባባዮች አንዲት ቀን ትሻላለች። በአጣን ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት ጣል ዘንድ መረጥኩ። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸው።
يسراويت أملاك هوي بأنت يتامن السو مسجون نو بلو مسافك لسينا جرا يسوس لزلالم جيتانو ينن كفل ساسلاسل نو يوالكوت بزي كفل وست مندن نو اغزيابير ياستمار نگر بلاشو بتتأيكم بطان بزو نگر تمر يالوي نگر جن يمن نگر باتشو الف الف بلو يتك امتو حاسابو تشاد የቆሬ ልጆች መዝሙሩን ሲዘምሩት ምን ብለው ዘመሩ የሰራዊት አምላክ ሆይ ማደሪያዎች እንደምን የተወደዱ ናቸው ብለው ይጀምራሉ የእግዚአብሔር ማደሪያዎች እንደምን የተወደዱ ናቸው በጣም የተወደዱ ናቸው እጅግ የተወደዱ ናቸው እግዚአብሔር ያለበት እግዚአብሔር የሚገኝበት እግዚአብሔር ድዌል የሚያደርግበት ማደሪያ እጅግ የተወደደ ነው ወገኖቼ ሰዎች ብዙ ስፍራ ሊመርጡ ይችላሉ ብዙ ምቾት አለ ተድላ አለበት ብለው የሚመርጡት የራሳቸው ነገር ሊኖራቸው ይችላል ነገር ግን እነዚህ ሰዎች መዝሙራቸውን ሲጀምሩ የጀመሩት ማደሪያዎች እንደምን የተወደዱ ናቸው አሉ የእግዚአብሔር ማደሪያዎች የተወደዱ ናቸው ወገኖች እነግራቸዋለሁ ወረድ ይያልን ስንመጣ ለምን እንደዚህ እንደምን እነግራቸዋለሁ መጨረሻ ላይ ሲደርስ አንድ ሐሳብ ይናገራ እኔ ግን በቤት ጣል ዘንድ መረጥኩ የሚል ቃል ታገኛላችሁ ሃሌሉያ በእግዚአብሔር ቤት ጣል ዘንድ መረጥኩ የሚል ሐሳብ ታገኛላችሁ እነዚህ ሰዎች የሚወዱት ነገር አለ በዛም ዘመን በእኛም ዘመን ሰዎች የሚመርጡት ነገር አለ ነገር ግን ከምንም ነገር ጋር ልናወዳድረው የማንችለው አንድ ነገር አለ እርሱም የእግዚአብሔር ማደሪያ የእግዚአብሔር መገኛ ነው ስለዚህ እነዚህ ሰዎች ይሄ ነገር ስለገባቸው ማደሪያዎች እንደምን የተወደዱ ናቸው አሉ ሃሌሉያ እግዚአብሔር በሌለበት ምቾትን እግዚአብሔር በሌለበት ተርላን ከመናገኝ ይልቅ እግዚአብሔር ባለበት መጣለን እንወዳለን እግዚአብሔር ባለበት መናቀን መገፋትን እንወዳለን ለዚህ ነው ወረድ ብሎ መጨረሻ ላይ አሁን የመጀመሪያውን ከመጨረሻው ጋር ያስተረኩኝ ምነግራችሁ መሃል ላይ ብዙ ሐሳብ አለ የትም እንዳትሄዱብኝ መጨረሻ ላይ ምን ይላል ቁጥር 10 ላይ ከአይላፍ ይልቅ በአደባባዮች አንዲት ቀን ትሻላለች ሃሌሉያ ከአይላፍ ይልቅ ማለት በጣም ብዙ ቀናቶችን ከማስቆጠር ይልቅ ባንታ አደባባይ ላይ አንድ ቀን በቂ ነው ብሎ ይናገራል መጽሐፍ ቅዱስ ይብቻ አይደለም ባት አንድ እንኳን ከመቀመጥ ይልቅ በእግዚአብሔር ቤት ጣል ዘንድ መረጥኩኝ ይላል ሃሌሉያ በእግዚአብሔር ዘንድ በእግዚአብሔር ቤት መጣልን የተመረጠው ከሃጥ አንድ እንኳን ይልቅ ነው በሃጥ አንድ እንኳን ምን አለ ብላችሁ ብትሉ ስጋዊ ተርላ አለ ስጋዊ ፌሽታ አለ ስጋዊ ጭፈራ አለ ነገር ግን መጨረሻቸው ሞት እንደሆነ የገባው ምን ይላል በሃጥ አንድ እንኳን ከመቀመጥ ይልቅ በቤት መጣልን መረጥኩኝ ሃሌሉያ ዛሬ ምርጫችሁ ምንድነው ወገኖቼ ዛሬ ብዙ ሰዎች የተለያየ ምርጫ አላቸው የተለያየ አካሄድ አላቸው የተለያየ መንገድ አላቸው ነገር ግን እዚህ ጋር ሲናገር ምን ይላል በሃጥ አንድ እንኳን ከመቀመጥ ይልቅ ሃሌሉያ ዛሬ ነፍሳችን ይህንን ነገር አስረግጣ ልትወጣ ይገባታል ብዙ የሚመረጡ ብዙ አይንን የሚስቡ ብዙ ጆሮን የሚስቡ ነገሮች አሉ ቀልባችንን ለመግዛት የሚፈልጉ ነገሮች አሉ ባለንበት አካባቢ በምንመላለስበት ሀገርና ከተማ ላይ ብዙ ዓለማዊ የሆኑ ከምናያቸው ነገር ተነስተን የራሳቸው ሊያደርጉን የሚፈልጉ ነገሮች አሉ ነገር ግን አንድን ነገር እንደ ክርስቲያን ልንወስን ይገባል ምንድነው ብላችሁ ብትጠይቁ ከእግዚአብሔር መገኛ ይልቅ ሌሎች ነገር ልንመርጥ አንችልም እግዚአብሔርን የተከተልነው ተገደን በጠመንጃ ተደቅኖብን በአፈሙዝ ሳይሆን ወደንና ፈቅደን ነው ኢየሱስ ለዘላለም ጌታ ለዚህ ነው ባለፈው ነገርኳችሁ አንዳንድ ሰዎች ነገስት ላይ ያለውን የኤልሳን መቀባት ሲናገሩ ኤልሳ 12 ጥማድ በሬዎችን ያረሰ በ12ኛው ላይ ሆኖ ያርስ ነበር ብሎ መጽሐፍ ቅዱስ ይናገራ ከዛ ብዙ ጊዜ እንደዚህ አይነት ስብከት ሰምቻለሁ ኤልሳ ወደ ኋላ ላለመመለስ 12ኛውን ጥማድ ወይንም ደግሞ 12 ጊዜ 224 በሬዎች ብላችሁ ካላችሁ ያረደውና በእቃዎቹ የቀቀለው 12ኛውን ጥማድ በሬ ነው ምን ማለት ነው 11 ሌሎች ጥማድ አሉት 22 በሬዎች ይቀሩታል ማለት ነው 12ኛውን ግን አረደና ተመለሰ እና አንዳንድ ሰዎች ሲናገሩ ኤልሳ አሁን እግዚአብሔርን አላገለግልም ብሎ ቢመለስ የሚመለስበት ወደ ኋላ የሚያስበው ነገር እንዳይኖረው 24ቱንም በሬ አረደ 12 ጥማድ በሬ አረደ ብለው ይናገራሉ መጽሐፍ ቅዱስ ግን እንደዚህ አይናገርም 12 ጥማድ በሬዎች ነበሩ 12ኛውን ጥማድ በሬ አረደ ነው የሚለው
ስለዚህ ሁለቱን ወስዶ ነው ያረደው እንጂ 24ቱንም አላረደም። ስለዚህ ኤልሳ የሚመለስበት ነገር ስለሌለው አይደለም እግዚአብሔርን ያገለገለው። ዛሬ ወገኖች እኛ እግዚአብሔርን የምንከተለው ወደ ኋላ የሚስብ አይናችንን የሚስብ ጆሮአችንን የሚገዛ ቀልባችንን የሚወስድ ነገር ስለሌለ አይደለም። ነገር ግን እንደ እግዚአብሔር ምርጦች ለእግዚአብሔር ከተለየን ዘንዳ እንመርጣለን። ምንድነው ምርጫችሁ? ምንድነው ፍላጎታችሁ? ምንድነው በውስጣችሁ በልባችሁ በአእምሯችሁ ያለው ነገር? ኢየሱስ ለዘላለም ጌታ ነው። እግዚአብሔርን የተከተልነው አማራጭ ጠፍቶን አይደለም። እግዚአብሔርን የተከተልነው ከሁሉ ነገር በልጦብን ነው። ከሁሉ ነገር ተሽሎብን ነው። የእግዚአብሔር አምላካችን ስም የተባረከ። ኦኬ ልመለስ። አንደኛው ምን አለ? ማደሪያዎች እንደምን የተወደዱ ናቸው። ኦኬ ቁጥር 2 እንመልከት። ነፍሴ የእግዚአብሔርን አደባባዮች ትወዳለች ትናፍቅማለች ካለ በኋላ ልቤም ስጋዬም በሕያው አምላክ ደስ ተሰኘ ይላል። አያችሁ ልቤም ስጋዬም በሕያው አምላክ ደስ ተሰኘ ሲል በጣም የሚገርም ነገር ገባኝ። ምንድነው ያለው? ውስጤም ውጪም ማለቱ ነው። አንዳንዶቻችን ውጫችን ወይንም አፋችን በእግዚአብሔር ደስ ይሰኛል፣ ውስጣችን ግን በሌላ ነገር ነው ደስ የሚሰኘው። ዘማሪው ሲናገር በርግጥም ደስ የሚያሰኝ ነገር ተናገረ። ልቤም ውጪም ሃሌሉያ፣ ልቤም አለና ስጋዬም ሃሌሉያ፣ ልቤም ስጋዬም በሕያው አምላክ ደስ ተሰኘ። የሚያስደስተኝ ነገር አልነበረም ማለቱ ነው። ዙሪያዬን ስመለከት ከአንተ መገኘት ውጪ፣ ከአንተ ህልውና ውጪ ውስጤንም ውጪንም የሚገዛ የሚመቸኝ የሚቆጣጠረኝ አንድም አይነት አካል አላገኘሁኝም እያለ እየተናገረ ነው። ዛሬ የእግዚአብሔር መሆናችንን አረጋግጠን እንወጣለን ከዚህ ስፍራ። በምንድነው የምንሰኘው? በምንድነው ደስ የምንሰኘው? ምንድነው አእምሯችንን የሚገዛብን ነገር? ምን ስናደርግ ነው ደስ የሚለን? ምን ስናደርግ ነው? በጣም የሚገርማችሁ አንድ ነገር ተመለከትኩኝ። እግዚአብሔርን እንወዳለን እንላለን እንጂ አንድ ጮኛ የያዘ ሰው ወይንም ያገባ ሰው ያገባትን የትዳር አጋሩን ወይንም ያገባችሁን የትዳር አጋሯን እጮኛውን ጊዜ ካልሰጣት እወዳታለሁ ወይንም እወደዋለሁ ብሎ መናገር አይችልም። በጣም ትልቁ ነገር በሪሌሽንሺፕ መካከል ጊዜ ነው። እኛ እግዚአብሔርን እንወዳለን እንላለን፣ ነገር ግን ጊዜያችንን ስንሰጥ ለሌሎች አይ አንፈልጋቸውም ኢትስ ኦኬ ምናምን ብለን ለምንላቸው ነገሮች ነው የምንሰጠው። አሁን ጉዳዩ ነገሩን የምናደርገው ነገር ኃጢአት ነው አይደለም ብሎ ማለት ሳይሆን እግዚአብሔርን ከወደድን በእርሱ ደስ የምንሰኝ ከሆነ ጊዜን እየሰጠን ነው ወይ ነው። አያችሁ አይደል? ስለዚህ ሲናገር ምን አለ? ልቤም ስጋዬም በሕያው አምላክ ደስ ተሰኘ አለ። አንዳንዶቻችን አፋችን ነው እኔ በእግዚአብሔር ደስ ይለኛል እንላለን እንጂ ልባችን ሌላ ነገር ነው የሚፈልገው። ዛሬ የልባችንን መስመር አሳምረን እንወጣለን። ሃሌሉያ። ለዚህ ነው ባሪያው ሲናገር ምን አለ በሌላ ክፍል ላይ? የአፌ ቃልና የልቤ ሐሳብ በፊት ያማረ ይሁን አለ። ሁለት አይነት ሰዎች መሆን የለብንም። ስናስብ ሌላ፣ ስንናገር ሌላ፣ ስናደርግ ሌላ መሆን የለብንም። እነዚህ ሰዎች ሲዘምሩ እዚህ ጋር ምን አለ? ሃሌሉያ። ልቤም ስጋዬም በሕያው አምላክ ደስ ተሰኘ። በሌላ ነገር አይደለም፣ በመብል አይደለም፣ አይደለም በሌሎች ነገሮች አሉ። እነዛን ነገሮች መዘርዘር አያስፈልግም። ዛሬ ሰዎች ደስ የሚሰኙባቸው ብዙ ነገሮች አሏቸው። እነዚህ ግን ሲናገሩ ልቤም ውስጤ ማለታቸው ነው፣ ስጋዬም ውጫዊ ነገሬም ማለታቸው ነው። ኮንፈርት የሚሰማው በመገኘት ውስጥ ነው፣ በህልውና ውስጥ ነው። ሃሌሉያ ወገኖች፣ ይህንን ነገር ብቻ ዛሬ አጽንተን እንወጣ። ልባችንም ስጋችንም በእግዚአብሔር ደስ ሊሰኙ ይገባል። ኦኬ እንቀጥልሽ። አንድ ቁጥር ጨምረን እናንብብ። ኢየሱስ ለዘላለም ጌታ ነው። ወፍ ለእርሷ ቤትን አገኘች፣ ዋኖስም ጫጮቶቿን የምታኖርበት ቤት አገኘች። የሰራዊት አምላክ ንጉሴም አምላኬም ሆይ እርሱ መሠዊያ ነው፣ በቤት የሚኖሩ ሁሉ የተመሰገኑ ናቸው። ስንት? በእግዚአብሔር ቤት የሚኖሩ ሁሉ። አንዳንዶቹ አይደለም፣ ብዙዎቹ አይደለም፣ ጥቂቶቹ አይደለም። በእግዚአብሔር ቤት የሚኖሩ ሁሉ የተመሰገኑ ናቸው። ለምን ቢባል ለዓለምና ለዘላለም ያመሰግኗል። አያችሁ፣ ምስጉን የሚያደርገን እግዚአብሔርን ማመስገናችን ነው። ምስጉን የሚያደርገን በእግዚአብሔር ዘንድ ሪዋርድ የሚያስገኝልን እግዚአብሔር ማምለካችን ነው። ለምን ሲባል እኛ እግዚአብሔርን መርጠ ነው ሳይሆን እርሱ መርጦ ነው የጠራ። በእግዚአብሔር መጠራታችን፣ እሱን ማምለካችን፣ እሱን ማመስገናችን ምስጉን ያደርገናል። ኦኬ እንቀጥል። አንድ ቁጥር ዋናው ሐሳቤ የምናገርበት ዋና ሐሳብ ከዚህ ምዕራፍ ውስጥ ቁጥር 5 ላይ ያለው ነው። ኢየሱስ ጌታ ነው።
አቤቱ እርዳታው ከአንተ ዘንድ የሆነለት አሁን የማነብላችሁ ቁጥር ማለት ነው አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛው መንገድ የሚያስብ ሰው ምስጉን ነው ሃሌሉያ ኢየሱስ ለዘላለም ጌታ አቤቱ ይልና እርዳታው ከአንተ ዘንድ የሆነለት ሰው ኢየሱስ ለዘላለም ጌታ አሁን ባለንበት ችግር ባጋጠመን ነገር ሰዎች መጥተው ከኛ የተሻለ ጉልበት ያላቸው ከኛ የተሻለ ኢኮኖሚ ያላቸው ከኛ የተሻለ ስልጣን ያላቸው ሰው ካለንበት ችግር የሚያላቅቅ ብቻ መፍትሄ የሚመስል ነገር ያላቸው ሰዎች መጥተው እኔ እረዳሃለሁ ችግር የለም ብለው ሲሉን ምን ያህል ደስ እንደሚለን ሁላችንም እናውቃለን አያችሁ አሁን እዚህ ቦታ ላይ መጽሐፉ ሲናገር አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛው መንገድ አያችሁ እርዳታ ብሎ በልቡ የላይኛው መንገድ የሚያስብ ሰው ምስጉን ነው ሲል በልቡ የላይኛው መንገድ ማለት ምን ማለት ነው ሲባል እግዚአብሔር ወደሱ የሚመጣበት እግዚአብሔር ከችግሩ መፍትሄ ሊያወጣው የሚመጣበት መንገድ አያችሁ ለችግሩ መወጣጫ የሚያስበው እውቀትን ገንዘብን ሰዎችን ባለስልጣኖችን ነገስታትን ሳይሆን እግዚአብሔር ነው የሆነ ነገር ሲባል የሚያስበው እግዚአብሔር ነው አያችሁ የእግዚአብሔርን መንገድ ነው የሚያስበው ኢየሱስ ለዘላለም ጌታ ነው ለምን ሲባል ከእግዚአብሔር ውጪ ረዳት እንደሌለ ያስም እው ሰዎች የገቡላችሁን ቃል ሳይፈጽሙላችሁ ሊሞቱ ይችላሉ ሰዎች የገቡላችሁን ቃል ሳይፈጽሙ ቃላቸውን ሊያጥፉ ይችላሉ ቃሉን የማያጥፍ ዙፋኑ የማይገረሰስ ሞተ ተብሎ መርዶ የማይነገርለት አረጀ የማይባል ስልጣኑ የማይሻር ለዘላለም በዙፋኑ ላይ ያለ የነገስታት ንጉስ የጌቶቹ ጌታ ሊረዳው ያለ ሰው የተባረከ ነው ወገኖች ለምን ሲባል ያ ሰው በምንም አይነት ነገር ከእግዚአብሔር የሚያገኘው እርዳታ ሊቋረጥበት አይችልም በዚህ ነው ዛሬ ልባችሁን አሳርፍ ይልሸኛችሁ የፈለኩት ሰዎች ረዳችኋለሁ የተቀየማችኋቸው ጌታ ነው ኢየሱስ ጌታ ነው ኔትወርክ እየተቆራረጠ ነው መልካም እንደሚሆን አስባለሁ ኢየሱስ ለዘላለም ጌታ ነው ሰዎች የተናገሩትን ነገር አልፈጽምም ብለው ወይንም መፈጸም አቅቷቸው ወይንም ሐሳባቸውን ቀይረው ወይንም ከአቅማቸው በላይ ሆኖ በሰዎች ያዘናችሁ ሰዎች ዛሬ አንድ የምስራች ነግራችኋለሁ ሐሳቡን አሉን የማያጠፍ ጉልበት የማይከዳው ከኔ በላይ ያሉት አካላቶች ከለከሉኝ ብለው የማይል እግዚአብሔር አባት ስሙ ለዘላለም የተባረከ እሱ እውነተኛ ረዳት ሆኖ ወደ አንቺ እየመጣ ነው እውነተኛ ረዳት ሆኖ ወደ አንተ እየመጣ ነው ስለዚህ ምን እናድርግ ሲባል ይኸውላችሁ እንደዚህ ነው አቤቱ እርዳታው ከአንተ ዘንድ የሆነለት ካለ በኋላ በልቡም የላይኛውን መንገድ የሚያስብ እዚህ ጋር ነው በጣም ረገጥ አድርጌ መናገር የምፈልገው አሁን ለምሳሌ የአንድ ሀገር መንግስት በጣም ገናና ሀገር ናት የምትባለው አሜሪካ ብትሆንና የእሷ የአሜሪካ መንግስት ፕሬዚዳንት በራሱ የማይወስነው ነገር እንዳለ እርግጠኛ ሆኜ ነግራችኋል አንዳንድ ጊዜ የሆነ ነገርን ሊያደርግላችሁ ቢፈልግ ኦ ፓርላማው ከለከለ ሊላችሁ ይችላሉ አያችሁ ነገሩ እንደዚህ ሆነ ነገሩ እንደዚህ ሆነ ተብላችሁ ልትባሉ ትችላላችሁ ነገር ግን ከአቅሜ በላይ ነው ይህን ነገር ላደርግልህ ፈልጌ ነበር ይህን ነገር ላደርግልሽ ፈልጌ ነበረ ከአቅሜ በላይ ሆነ በስብሰባ ሐሳቡ ቀርቦ አልጸደቀም ብሎ የማይለን በኃይሉ ችሎት የሚተማመን ሁሉን በስልጣኑ የሚያደርግ በደመናት ላይ የሚረማመድ ስለ አንቺ ስለ አንተ ስለ እኔ ደመናትን ሰማያትን ዝቅ ዝቅ አድርጎ የሚወርድ ልዑል አምላክ እግዚአብሔር ሊረዳን ተዘጋጅቷል ስለዚህ ምን እናደርግ ሲባል ከሰዎች ላይ አይኖቻችን እናንሳ እዚች ላይ ብቻ ይህንን ክፍል ለመጨረስ ይህንን ቁጥር ለመጨረስ አንድ ነገር ብቻ እንጨምርላችሁ ሰዎች የሀገር መፍትሄ ሲባል ነገስታት እንዲቀየሩላቸው ይፈልጋሉ በምናየው በዙሪያችን ባለ ነገር መስሪያ ቤታችን ላይ የሚታዩት ነገሮችን መቀየር ይፈልጋሉ እውነቱ ግን እሱ አይደለም ሰዎች ቢቀየሩ መፍትሄ ላይ መጣ ይችላል ታስታውሱ እንደሆነ እቺ ነገር ብቻ ነካ አድርጌ ልለፍላችሁ 17 አመት ሙሉ የኢትዮጵያ ህዝብ ደርግ አስቸገረን ደርግ ደም አፈሰሰ ብሎ ሲዋጋ ቆየና በቃ ዲሞክራሲ መጣ ያዲግ መጣ ተብሎ ሰው ሁሉ ደስ ተሰኘ አያችሁ አሁን ምድራችን ያለችበት ነገር ለእናንተ አልነግራችሁ ነገሩ ጉልቻ ቢቀያየር ወጣ ያጣፍጥም ነው ምክንያቱ ሲባል እግዚአብሔር ከሰማይ ካልወረደ በስተቀር የነገስታት መቀያየር የሁኔታዎች መቀያየር መፍትሄ ሊሆኑልን አይችሉም በጣም ከዚህ በፊት ተናግሬዋለሁ ዮሴፍ የሚባለው ትንሹ ብላቴና ሰው በባርነት ምድር ከሄደ በኋላ የጲጢፋራ ሚስት በሐሰት ከሳ ወደ ወህኒ ካስጣላችሁ
በኋላ አንድ ነገር ሆነ። እዛ ቁጭ ብሎ ሁለት የንጉስ አገልጋዮች መጡና ህልማቸውን ፈታላቸው። ብቻ ሁሉንም ታሪክ እናንተ ታቃላችሁ። ሁለቱን ህልሞቻቸውን ከፈታላቸው በኋላ አንተኛው እንደዚህ ተሆናል፣ አንተኛው ደግሞ ትፈታና ስራን ትጀምራለህ ብሏል። በጣም የሚገርማችሁ ዮሴፍ ካለበት ጭንቀትና ካለበት መከራ በሐሰት ከመከሰሱ የተነሳ የሚፈታው ሰው ሄዶ በሐሰት ተከሶ ወህኒ ቤት እንደተወረወረ ለንጉስ እንዲያስረዳለት ነግሮት ይሸኘዋል። በዚህ ጊዜ መጽሐፍ ቅዱስ ምን ይላል መሰላችሁ? ሄዶ ያ የተፈታው ሰው ረሳው ይላል። አያችሁ፣ እግዚአብሔር ካላሰባችሁ ሰው ሊያስባችሁ አይችልም። እግዚአብሔር ካልጎበኛችሁ ሰው ሊጎበኛችሁ አይችልም። እውነተኛ ረዳት፣ እውነተኛ አሳቢ፣ እውነተኛ አጋዥ እግዚአብሔር ብቻ ነው። ዛሬ አይኖቻችሁን ወደ እግዚአብሔር እንድታደርጉ ፈልጋሉ። ለዚህ ነው ሲናገር በልቡም የላይኛውን መንገድ የሚያስብ ሰዎችን ሳይሆን፣ ባለስልጣኖችን ሳይሆን፣ ታላላቅ ሰዎችን ሳይሆን፣ ከእኛ ተሻሉ፣ በኢኮኖሚ ይሻላሉ፣ በጉልበት ይሻላሉ፣ በስልጣን ይሻላሉ ብለን የምንላቸውን ሳይሆን ለችግሮቻችን መፍትሄ እግዚአብሔርን የምናስብ ከሆነ በእውነት እርዳታችን ከእግዚአብሔር ዘንድ አለ። ኢየሱስ ለዘላለም ጌታ። ስለዚህ የአንድን ሰው ነፍስ በዚህ ልደግፍ እፈልጋለሁ። በምን አይነት ችግር እያለፋችሁ እንዳለ አላውቅም፣ ነገር ግን የእግዚአብሔር ቃል በውስጤ ሲደግፈኝ እንደዋለ ለችግሬ መፍትሄ ያለው ነገሮች ጋር፣ ሁኔታዎች ጋር፣ ሰዎች ጋር ሳይሆን እግዚአብሔር ጋር ነው። ስለዚህ እግዚአብሔርን አስባለሁ። ልቦቼን ወደ ላይ አንስቼ የእግዚአብሔርን መንገድ አስባለሁ። እግዚአብሔር ወደ እኔ መጥቶ እኔን የሚያድንበትን ያንን መንገድ አስባለሁ። እግዚአብሔር ይመጣል፣ ለሚታመኑበት ታማኝ ነው። ሃሌሉያ። ስለዚህ ወገኖች ምን ይላል? በልቡ ሰዎችን የሚያስብ ይላል አይደለም። ገንዘብን ባገኝ ብሎ የሚያስብ ይላል አይደለም። እነዛን ነገሮች አግኝተንም ለችግሮቻችን መፍትሄ ላይመጣ ይችላል። ነገር ግን በጣም የሚገርማችሁ ነገር ቀጥሎ ያለውን ሀሳብ ይህን አሁን የምናገረው ነገር ያደምቃል። ኦኬ እንበል እና አንድ ሰው ታምም ያለው ገንዘብ ቢኖረኝ ይታከም ነበረ ብሎ እያለ ገንዘብ አግኝቶ ታክሞ ላይድን ይችላል። አያችሁ፣ ይህንን ነገር ነው የምነግራችሁ። የሚያድነው እግዚአብሔር ነው። ለምንድን ነው ታዲያ እግዚአብሔርን ተስፋ ስናደርግ የሆነ ሊቀየር የምንፈልገው ነገር እንዲቀየር የማናስብበት ምክንያት ምንድን ነው ብላችሁ ካላችሁ ቀጥሎ ያለው ቁጥር መልሱን ይሰጠናል። ምን ይለናል? ቁጥር 6 ላይ ፈጠን ብዬ ላንብበው። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና። ሰዎች ሲያስቡ እንደነገርኳችሁ ገንዘብ ቢኖረኝ ኖሮ፣ እንደዚህ ቢሆን ኖሮ፣ አሁን ካለውበት መከራ ብወጣ ኖሮ፣ አሁን ካለውበት ሌቭል ትንሽ ከፍ ብል ኖሮ ብለው ያስባሉ። ቁጥር ስድስት ላይ ግን ሲናገር ምንም ካለሽበት ችግር ሳትወጪ ያ ሸለቆ ለለቅሶ የተመደበ ሆኖ ሳለ በእንግሊዝኛው ምንድን ነው? ደ ቫሊ ኦፍ ባካ ይሏል። በቫሊ ኦፍ ባካ በኩል የሚያልፉ ሰዎች በሙሉ ምሬትን ያሰማሉ፣ ያለቅሳሉ፣ ይጮሃሉ። አያችሁ፣ በለቅሶ ሸለቆ። ያ ሸለቆ ምንድነው ስሙ? የለቅሶ ሸለቆ ነው። ስሙ የለቅሶ ሸለቆ ነው። በዛ ሸለቆ የሚያልፍ ሰው በሙሉ ማልቀስ ግዴታው ነው። ነገር ግን መጽሐፉ ሲናገር ምን ይላል? በለቅሶ ሸለቆ ውስጥ በወሰነው ስፍራ ሃሌሉያ የሕግ መምህር በረከትን ምን ይላል? ይሰጣል። ኢየሱስ ጌታ ነው። ደስታን የምንጠብቀው ካለንበት ሸለቆ ስንወጣ፣ አንድ ቀን ከድህነቴ ስላቀቅ፣ ገንዘብን ሳገኝ ደስ ይለኛል ብለን እንዳናስብ። ይሄ ሞኝነት ነው። በእግዚአብሔር አደራረግ እውነት ነው፣ እግዚአብሔር ሰዎችን ከድህነት አውጥቶ ሀብታም አድርጎ ሊያስደስት ይችላል። ነገር ግን እዚህ አሁን የማካፍላችሁ ሀሳብ ያ ሸለቆ የተመደበው ለለቅሶ ነው ሳለ፣ እግዚአብሔር ግን ለለቅሶ በተመደበው ሸለቆ ውስጥ ምን ብሏል? በረከትን ሰጥቷል። ኢየሱስ ጌታ ነው። ስለዚህ የእኛ አምላክ ከሚታየው ነገር ያለፈ ነው። እውነት ነው። አሁን እንደነገርኳችሁ ዮሴፍ እወጣለሁ፣ በቃ ይህንን ሰው ተስፋ አድርጎታል፣ ሄዶ ለንጉሥ ይነግርልኛል፣ ከዛ እኔ እፈታለሁ ብሏል። ነገር ግን ተስፋ ያደረገበት ነገር አልተፈጸመም። እዛው ባለንበት ስፍራ ነገሮቻችን ሳይቀያየሩ እግዚአብሔር ሰላምን ያመጣል፣ እግዚአብሔር ደስታን ያመጣል፣ እግዚአብሔር በረከትን ያመጣል። የእግዚአብሔር የአምላካችን ስም የተባረከ ኢየሱስ ለዘላለም ጌታ ነው። ኦኬ አንድ ቁጥር ጨምረን እናንብብ። ከኃይል ወደ ኃይል ይሄዳሉ፣ የአማልክት አምላክ በጽዮን ይታያል ብሎ ይናገራል። አያችሁ፣ ከሸለቆ ውስጥ ወጥተው በዛ ሸለቆ ውስጥ ምሬትን መናገር ሲገባቸው ይባስ ብለው ከሸለቆ መውጣታቸው ሳያንስ ከኃይል ወደ ኃይል ይሄዳሉ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ በዚህ ሰዓት በምን አይነት ሁኔታ ውስጥ እያለፋችሁ ነው ያላችሁት? በቃ እዚህ ጋር ነገር ላቆም እፈልጋለሁ። ቀጥላችሁ እንዳነበባችሁት ሲቀጥል ምን ይላል? አቤቱ መታመናችንን እይልን፣ ወደ ቀባውም ተመልከት
ከአላፍ ይልቅ በአደባባዮች አንዲት ቀን ትሻላለች። በአጣን እንኳን ከመቀመጥ ይልቅ በእግዚአብሔር ቤት ጣል ዘንድ መረጥኩ። እግዚአብሔር አምላክ ምሕረትንና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸው። የሰራዊት አምላክ ሆይ በአንተ የታመነ ሰው ምስጉን ነው ብሎ ይናገራል። ስለ እግዚአብሔር መታመን ስንናገር ይውላችሁ ይህን ነገር ብቻ ልንገራችሁ። ስለ እግዚአብሔር መታመን ስንናገር ከገባንበት ሸለቆ ውስጥ እግዚአብሔር ሊያወጣን ይችላል። ባያወጣንም ግን በዛው ባለንበት ስፍራ በዛው በገባንበት ሸለቆ መካከል እግዚአብሔር በረከትን ይልካል። እግዚአብሔር ይባርከናል። እግዚአብሔር በደስታ መንፈስ፣ እግዚአብሔር በርህራሄ መንፈስ፣ ሃሌሉያ፣ እግዚአብሔር በማጽናናት መንፈስ ወደኛ ይመጣል። ኢየሱስ ለዘላለም ጌታ ነው። ስለዚህ መጽሐፍ ቅዱስ እንደሚናገረው እግዚአብሔር የሰራዊት አምላክ ሆይ በአንተ የታመነ ሰው ምንድነው? ምስጉን ነው። ምስጉን ነው ወገኖቼ። አንድ ሰው ከሌላ ስፍራ ላይ ደውሎ እኔ እግዚአብሔርን እየጠበቅኩት ነበር፣ በጣም አዝኛለሁ፣ በቃ ዘመኔ በእንባ የተመታ ነው ምናምን ብሎ ነገረኝ። ከዛ በኋላ ለምንድን ነው ብዬ ስለው በእውነትም የነገረኝ ነገር ታሪኩ በጣም ያሳዝናል። ነገር ግን አንድን ነገር ነገርኩት። እግዚአብሔር አሁን ካለበት ነገር ያወጣል፣ ባያወጣህም ግን እግዚአብሔርን አምኖ መሞት ጀግንነት ነው ብዬ ተናገርኩት። ከዚህ ቃል በኋላ ልጁ ልቡ ተደገፈ። ወገኖቼ አንዳንድ ጊዜ መከራዎቻችን ያስለቅሱናል። መከራዎቻችን ሆድ ያስብሱናል። መከራዎቻችን አቅጣጫችንን ሊያስቀይሩ ይፈልጋሉ። ነገር ግን እንደ አማኝ አንድን ነገር ልነግራችሁ ይፈልጋሉ። ከሸለቆ ብንወጣም እግዚአብሔር መክበር አለበት። ከሸለቆ ባንወጣም እግዚአብሔር መክበር አለበት። ምክንያቱ ሲባል እግዚአብሔር እኛን የሚያስደስተው ከሸለቆ ስንወጣለት ብቻ አይደለም፣ በሸለቆም እያለን ሊያስደስተን ይችላል። ሲድራቅ ሚሳቅ አብድናጎም የሚባሉትን ሰዎች ካወቃችኋቸው በመጽሐፍ ቅዱስ ላይ እግዚአብሔርን የሚታመኑ እግዚአብሔርን የሚወዱ እጅግ የተባረኩ ሰዎች ነበሩ። እነዚህ ሰዎች በእግዚአብሔር የመታመናቸው ልክ በጣም ደስ ይለኛል። ንጉሱ መጥቶ ለዚህ ጣዖት ስገዱ፣ የእምቢልታንና የሙዚቃን ድምፅ በሰማችሁ ጊዜ ላቆምኩት ምስል ስገዱ ብሎ ባላቸው ጊዜ ንጉሶ ያንሰግድም። እነሱ እንደውም መጀመሪያ ያዩቸው ሌሎች ሰዎች ናቸው፣ ንጉስ አልነበረም ያያቸው። ንጉሶ እነዚህ በአውራጃ ላይ የሾምካቸው ሰዎች ላቆምከው ምስል አልሰግድም ብለዋል ብለው መተው ነገሩት። የምሰማው ነገር እውነት ነው ወይ? ሙዚቃውን ስሰሙ አልሰገዳችሁም ወይ ሲባል ንጉሶ አዎ አልሰገድንም፣ ሺህ ዓመት ንገስ፣ ችግር የለብንም ከንግስና ጋር። ነገር ግን እኛ የምናመልከውን የምናውቅ አምላክ አለን፣ አምላካችንን እናውቀዋለን። አንተ ላቆምከው ምስል አንሰግድም ብለው ተናገሩት። በዚህ ጊዜ አንድ ድል እንሰጣቸው። አሁን ሙዚቃውን ስትሰሙ ትሰግዳላችሁ፣ ካልሰገዳችሁ ግን እሳቱ ሰባት እጥፍ ይነዳል አላቸው። እሳቱ ሰባት እጥፍ እየነደደ ይሄ በጣም የሚያስፈራ ነው። አንደኛ የንጉስ ቃል ነው፣ ማንም ሰው መቶ ሊያስቆመው አይችልም። ንጉስ ከፈረደ ማንም ሰው ሊከለክለው እንደማይችል ያውቃሉ። ነገር ግን አንድ ነገር ገብቷቸው ነበር። የነገስታት ንጉስ፣ የጌቶች ጌታ የሆነው እግዚአብሔር አምላካችን፣ እግዚአብሔር አባታችን እሱ አንተ ከምታነደው ሰባት እጥፍ ከሆነው እሳት ምን ሊያድነን ይችላል? ከዛ በኋላ ሊያድነን ይችላል ብቻ አቋር ባያድነንም እንኳን ማለታቸው በእግዚአብሔር ላይ ጥርጣሬን ማሳየታቸው ሳይሆን ባያድነንም ማለታቸው እንደው ፈቃዱ ሆኖ በእሳት ውስጥ ብናልፍ፣ እንደው ፈቃዱ ሆኖ በእኛ መቃጠል ስሙ ሊገን ከተገባ፣ በእኛ መሞት ስሙ ሊገን ከተገባ፣ ብንሞትም እንኳን እግዚአብሔር ባይችል ሳይሆን ባይፈቅድም እንኳን። አያችሁ፣ ይህንን ነገር ነው አንድ ክርስቲያን ጠንቅቆ ማወቅ ያለበት። አሁን ከእግዚአብሔር ጋር ስንጣ ላ የምንጣለው በእግዚአብሔር ችሎታ ነው። እግዚአብሔር ሊያድነን ይችላል አይችልም? እንደ ክርስቲያን ግን ልናስብ ምን የሚገባን አንድ እውነት አለ። እግዚአብሔር ቢፈቅድም ባይፈቅድም፣ አያችሁ፣ ብንኖርም ባንኖርም፣ በሸለቆ ብንሆንም በተራራ ብንሆንም፣ እምነታችን ግን ምን አይልም፣ አይቀየርም። ኢየሱስ ለዘላለም ጌታ ነው። ስለዚህ ምን አሉ እነዚህ ሰዎች? እግዚአብሔር ሊያድነን ይችላል፣ ነገር ግን ባያድነንም እንኳን አንተ ላቆምከው ምስል ምን አንልም፣ አንሰግድም። ኢየሱስ ለዘላለም ጌታ ነው። ዛሬ እንደዚህ አይነት እምነት ሊገባብን ይገባል። ከዛ ይሄ ልጅ በጣም እያለቀሰ እያዘነ ነው የሚነግረኝ። ነገሩን ነገርኩት። በቃ ችግር የለውም፣ እኔ ልንገር አንድ የክርስትናን መንፈስ ላካፍል ይፈልጋሉ። አሁን አንተ ለምትነግረኝ ችግር እኔ ጋር መፍትሄ የለም፣ ነገር ግን አንድን ነገር እነግርሃለሁ ብዬ ነገርኩት። ምንድን ነው ሲል ሲድራቅ ሚሳቅ አብድናጎምን ተመልከታቸው። የሚሞቱት ሞት የጀግንነት ሞት ነው።
هاليلويا يجينا نتموت يالك اسو نفتبا نفتونو يالك اسو على نبي موتوت يسوس يادنا اكزيابير كزيسات يادنا يشيلا بيا دنا منكوان هاليلويا بيا وطن منكوان بيا بلان منكوان بيا لبسن منكوان شجراتشن بيك ادنم جنزا بانا جنم سوش بيا ودنم بكا يفنك عشوتن نجربلو انياس اكزيابير مملكاتشن انتم هاليلويا يجينا موت مالتي هنو وقالوش موت عيكرم ما موت عيكرم يموت على هولم سو زمانه تبقى يموت على نجركن انديت نورنو تيجي انديت نور النذا كاتاكم بولاي كام بساغا يميغافت السماعات مسافوسي ناجر منيلال فيتاچو يابرانبر امبسا ليبلاچو يزلل سيمطا فيتاچو يابرانبر مصحف قدوسنا استولاچوت كونه استيفانوس بميوغر بسات استيفانوس بميوغر بسات يسوس كريستوسن باغزابير قن ايوالو بلو فيتو يابرا هاليلويا يهنو يجغنا موت مالت وگنوچي يتفطرنو لمبلات ادلم كريستنان يتكتلنو لبس لمقير ادلم يسوس لزلالم جيتا عندونت جبتونال يتكتلنو اونت دغمو لمدروم لسمايم يميتقمنو نجرجن يمدرو بايهون انكوان اغزابير بمسواتاچن اغزابير بمموتاچن اغزابير كشلقو وست بالموتاتاچن يميكبر كهونه يهون شجر يلم انياس امنتاچن صنو نو يسوس لزلالم جيتا اندزي عينت بولد سبيريت انديغباباچو فدغال اندزي عينت دفار منفس اندزي عينت جغنا منفس لاغزابير يقرطه اغزابير كزي ሊያድነን ይችላል እግዚአብሔር ሊባርከን ይችላል እግዚአብሔር ከሸለቆ ሊያወጣን ይችላል ባያወጣን ሲል በለክሶ ሸለቆ በወሰነው ስፍራ የህግ መምህር በረከትን ይሰጣል ሃሌሉያ ይሰጣል ዛሬ በመታለክሽበት ስፍራ ከዛ ሳትወጪ እዛው ባዘንሽበት ስፍራ ላይ እግዚአብሔር የደስታን መንፈስ እግዚአብሔር የርህራይን መንፈስ እግዚአብሔር የሰላምን መንፈስ ያመጣል ሃሌሉያ ይሄንን ነገር ነው ላካፍላችሁ የወደድኩት በቃ በቃ አንድ ጊዜ የሚመስለን ነገሮቻችን ተከሉ ይለም ጥሩ ቅርፍ የምንተኛ የሚመስለን አሃ እንደዛ ይመስለን የተመቻቸ ነገር ሲኖር ነው በማይመች ነገር ውስጥ የሚያግዝ በማይመች ነገር ውስጥ የሚረዳ በማይመች ነገር ውስጥ የሚደግፍ የእግዚአብሔር መንፈስ አለ የመንፈሱ ጉልበት ይሄ ነው የመንፈሱ ኃይል ይሄ ነው የመንፈሱ ብርታት ይሄ ነው ኢየሱስ ለዘላለም ጌታ ነው አንድ ጊዜ አንድ ምሳሌ ሰማኝ እሱን ብቻ ተናግሬ ልጨርስ ኢየሱስ ለዘላለም ጌታ ነው አንድ አስተማሪ ህፃናቶችን ሰብስቦ ያስተማረ የእግዚአብሔርን ድንቅና ታምራት ሊያሳንስባቸው ፈልጎ አንድን ስዕል በአምሯቸው ላይ መሳል ፈለገ እግዚአብሔር እኮ ቀይ ባህርን አሻገራቸው ከፍሎ አሻገራቸው ተብሎ የሚባለው አለ ተብሎ የሚባለው ቀይ ባህር ትልቅ መስሏችሁ ነው እንዴ እናንተ እንኳን በእግራችሁ ተራምዳችሁ የምታልፉት እንደ ትቦ አይነት ነገር ነው ብሎ ይናገራል በዚህ ጊዜ አንድ ጻል ልጅ በጣም በእምነት ቤተሰቦቹ ያጠነከሩት ያስተማሩት ጻል ልጅ ነበርና ሃሌሉያ ይላል ምን ሆናል ቀይ ባህርኮ በጣም ትንሽ ነው መከፈል የሚገባው አይደለም እናንተ እንኳን በእግራችሁ እንደዚህ ብላችሁ የምትራመዱት ነው ብሎ ይነግራል እና ህፃኑ ሃሌሉያ ምንድነው ሃሌሉያ የሚያስብለው ሲል ግዜ እኔ እንደዚህ ብዬ በመራመደው ውሃ ውስጥ እግዚአብሔር ፈርዖንን ማስጠሙ ነው አለ አያችሁ አንዳንድ ጊዜ እግዚአብሔርን ሊያሳንሱብን የሚሳሉ ሰዎች ይበልጥ ያገኙብናል እግዚአብሔርን ሊያሳንሱብን እግዚአብሔር የለምኮ እግዚአብሔር አይረዳሽምኮ ብሎ በሆነ ነገር ውስጥ አስሮ ያስቀረሽን ነገር እግዚአብሔር ከዛ ውስጥ ማውጣት ብቻ ነው እዛው ውስጥ ያለ በረከትን ያዛል ኢየሱስ ለዘላለም ጌታ እግዚአብሔርን ሊያሳንስብን የመጣውን መንፈስ እግዚአብሔር በመረዳት ዛሬ በመንቀበለው መንፈስ ዛሬ እዛው እሱ ሊያሳንስብን የመጣውን እግዚአብሔርን ይበልጥ አግነነ ነው ይበልጥ ከፍ አድርገ ነው ይበልጥ በአምሮአችን ላይ ከፍ ብሎ ተስሎ እንወጣለ ስለዚህ ለጠላቶቻችን ንገሩት አይ ድንቅ አይደለም እኮ በአንድ እግር የምትራመደው ነው ሲባል ግዜ ጠላታችንን እዛ በአንድ እግር በመራመደው ውሃ ውስጥ አስጥሟል ብለን መናገር እንችላለን ኢየሱስ ለዘላለም ጌታ ነው ስለዚህ እነ ነገር መናገር ፈልጋለሁ ነገር መንገር ፈልጋለሁ ከመሄዴ በፊት በምንም አይነት ነገር ውስጥ ልታልፉ ትችላላችሁ አንድ ነገር ገብቶኛል ምን ገብቷል ብላችሁ ብትሉ ክርስትናችን መጽሐፍ ቅዱስ ይናገር በዓለም ሳላችሁ መከራ አለባችሁ እኛ የተሰጠን መከራ የለሽ ክርስትና ነው አሁን አንድ እግዚአብሔር ሰው ሲናገር ምን አለ ምግብ ቤት ሄዳችሁ ሹገር ፍሪ ምናምን ብላችሁ ታዛላችሁ አለ ሶልት ፍሪ ምናምን ብላችሁ ታዛላችሁ ነገር ግን መከራ ፍሪ ክርስትና አይደለም
በጣም ታዲያ መከራ ካለበት እንዴት ነው ብላችሁ ብትጠይቁ ወገኖቼ በጣም ደስ የሚል ነገር ነግራችኋል። በዛ መከራ ውስጥ በዛ ጭንቀት ውስጥ በዛ ሸለቆ ውስጥ ከመከራው በላይ የሆነ የሚያጽናና የሚደግፍ የእግዚአብሔር መንፈስ አለ። ያንን መንፈስ ነው ላካፍላችሁ የመጣሁት። ችግር የለም እግዚአብሔር ካላችሁበት መከራ ያወጣችኋል። ባያወጣችሁም እንኳን አንድን ቃል ይዤላችሁ መጥቻለሁ። በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን ይሰጣል። ሃሌሉያ! የሕግ መምህር ምን ይላል? በረከትን ይሰጣል። ያ ሸለቆ የተወሰነው ለለቅሶ ቢሆንም፣ ስሙ ራሱ የለቅሶ ሸለቆ ቢሆንም፣ እሪ በከንቱ ቢሆንም፣ አያችሁ፣ አንዳንድ ቦታዎች የተሰጡ ስሞች አሉ። ከመከራው ብዛት የተነሳ ብትጮሁ ሰው ስለማይደርስላችሁ የተሰጡ አንዳንድ ስሞች አሉ። የለቅሶ ሸለቆ፣ የሞት ሸለቆ፣ የፍዳ ሸለቆ፣ እሪ በከንቱ ምናምን ተብለው የተባሉ ነገሮች አሉ። ነገር ግን ሰው ሊደርስላችሁ በማይችል ሁኔታ፣ ሃሌሉያ፣ ሰው ሊመጣላችሁ በማይችል ሁኔታ ከተፍ የሚል ደመናትን ሰንጥቆ የሚወር ሰማያትን ስለ አንቺ ስለ አንተ ዝቅ ዝቅ የሚያደርግ ባለበት ስፍራ ሰዎች በማይደርሱበት ስፍራ ላይ ማጽናናትን የሚናገር ከፍታን የሚናገር እግዚአብሔር ስሙ ለዘላለም የተባረከ። ይህንን እግዚአብሔር ወዳለህበት ስፍራ ልካሉ። በዚህ መንፈስ በዚህ ቃል መንፈስ ይህንን ቃል መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ቁጭ ብሎ ባለበት ስፍራ ወደዚያ ባለስልጣን ቤት ሳይገባ ቃልን ተናግሮ ልጁ በቤት ተፈወሰ ይላል። ዛሬ ቃልን እናገራለሁ። የራሴን ቃል አይደለም የእግዚአብሔርን ቃል እናገራለሁ። ከመከራችሁ በላይ የሆነ የሚያጽናና የእግዚአብሔር መንፈስ በዚህ ቃል ውስጥ አሁን እያለፈ ነው። ከመከራችሁ በላይ፣ ከችግራችሁ በላይ፣ ከጥያቄያችሁ በላይ የሆነ የሚያጽናና የእግዚአብሔር መንፈስ የሚያሻግር የእግዚአብሔር መንፈስ በዚህ ቃል ውስጥ እያለፈ ነው ያለ። የሚያምን አንድ ሰው አሁን ተቀብሎ ከቃሉ ጋር ይጣበቅ። በለቅሶ ሸለቆ፣ በችግሬ ፋንታ፣ ባልችልም ባልኩት ነገር ፋንታ ከችግሬ በላይ የሆነ የሚያግዝ የእግዚአብሔር መንፈስ አለ ብሎ አንድ ሰው ይቀበል። ስለዚህ ምን እናደርግ ካላችሁ በመስተመጨረሻ ወደ ቁጥር 5 መልሳችኋል። ቁጥር 5 ላይ ምን ይላል? አቤቱ እርዳታው ከአንተ ዘንድ የሆነለት በልቡም የላይኛውን መንገድ የሚያስብ ሰው ምስጉን ነው። የባሪያው አይኖች ወደ ጌታው፣ የባሪያይቱም አይኖች ወደ እመቤቷ እንደሆኑ የእኛም አይኖች ወደ እግዚአብሔር ናቸው። ለችግሮቻችን መፍትሄ፣ ለችግሮቻችን መወጣጫ ከእግዚአብሔር ላይ አይኖቻችንን አንስተን የምንመለከተው ሌላ አካል የለም። ኢየሱስ ለዘላለም ጌታ ነው። የምንመለከተው አንድ አለ፣ እሱም እግዚአብሔር ነው። እግዚአብሔርን እንመለከታለን። እግዚአብሔር ከችግራችን ያሳረፈናል። ለዚህ ነው ክርስቲያን ተስፋ አይቆርጥ የሚባለው። ብንሞት እንኳን በጣም ደስ የሚለኝ የእግዚአብሔር ቃል አለ። አብርሃም ምን አለ ይላል? አብርሃም ሰይፉን አንስቶ ይስሐቅን ሊያርደው አለ ይላል። በጣም የሚገርማችሁ ቢሞት እንኳን እግዚአብሔር ሕይወትን እንዲሰጠው አምኖ ነበር ይላል። አያችሁ፣ እግዚአብሔር ሊሞት ላለው ነገራችን ከሞት አፋፍ ላይ ደርሶ የሚመልስ አምላክ ብቻ ሳይሆን ለሞተው ነገራችን በቃ አበቃ፣ ጠብቄ ጠብቄ እግዚአብሔር ቀረ ብለን ለምንለው ነገር ታስታውሳላችሁ? ይህን አልዓዛርን ታሪክ እግዚአብሔር ኢየሱስ ክርስቶስ ይመጣል፣ አልዓዛር ይፈወሳል ብለው የሚጠብቁበት የጊዜ ገደብ ነበራቸው። ነገር ግን ኢየሱስ ክርስቶስ ሲመጣ አልዓዛር ከተቀበረ ከአራት ቀን በኋላ ነበር የመጣው። ምን ይላሉ ከዛ አያቶቹ? አንተ በዚህ ብትሆን ኖሮ ምን ማለት ነው? አሁን አበቃለት፣ አሁን አከተመ ብለን ነው የሚሉት። ነገር ግን ኢየሱስ ክርስቶስ የት ነው የቀበራችሁት? ሃሌሉያ! አያችሁ፣ አንዳንድ ጊዜ እኛ የሰጠነውን ግድብ አልፎ እግዚአብሔር ይመጣል። ኢየሱስ ለዘላለም ጌታ ነው። የቀበሩበት ቦታ ሄዶ በአራት ቀን እንግዲህ አስክሬን አይን ይፈሳል ይባላል፣ አይኑ አያይም ይባላል። ነገር ግን የተገነዘውን ከነ መግነዙ አልዓዛር ሆይ ና ውጣ ብሎ አለው ይላል። ኢየሱስ ለዘላለም ጌታ ነው። ዛሬ እግዚአብሔር የምናምነው እስክንሞት በቃ በእኔና በሞት መካከል አንድ እርምጃ ቀረ ምናምን ብቻ ብንሞት እንኳን ህይወትን ይሰጠናል። ኢየሱስ ጌታ ነው። ስለዚህ በእግዚአብሔር ተስፋ አንቆርጥም። ልንሞት ስንል አይ በቃ እንዴ እኔ መሞት አለብኝ እንዴ ምናምን ብለን የምንቀይረው እምነት የለንም። ኢየሱስ ጌታ ነው። እኔ መሞት የለብኝም ብለን የምንቀይረውን እምነት አልተቀበልም። እምነታችን እስከ ሞት ድረስ የሚሄድ ነው። ብንሞትም ህይወትን ይሰጠናል። ህይወትን ባይሰጠንም ባንድንም እምነታችን ግን አይቀየርም። ለምን ሲባል የጀግና ሞት እንሞታለን፣ አምነን እንሞታለን። አምላካችን ታማኝ ነው። ስለዚህ በልቡ የላይኛው መንገድ የሚያስብ ማለት እግዚአብሔር ይመጣል። ሃሌሉያ! እግዚአብሔር ያድነኛል፣ ባያድነኝም እያመንኩት እሞታለሁ። ሃሌሉያ! የምናስበው ሁል ጊዜ ለችግሮቻችን መፍትሄ የሚታዩ ነገሮችን አይደለም። አያችሁ፣ ለችግሮቻችን መፍትሄ እግዚአብሔር ዘንድ ነው ያለው።
ለምድራችን መፍቴ የንጉስ መቀየር ጋር አይደለም ነገስታት ተቀይረው ለዘመናት ለአመታት የተለፋ ልፋት ከንቱ ሆኖ ተመልክተናል አሁንም ከዚህ በኋላ ምን አይነት ንጉስ ምን አይነት መንግስት እንደሚመጣ አናውቅም ስለዚህ አይኖቻችን ወደ እግዚአብሔር ናቸው ለምድራችን መፍቴ አይኖቻችን ወደ እግዚአብሔር ናቸው ለቤተ ክርስቲያን መፍቴ አይኖቻችን ወደ እግዚአብሔር ናቸው ለቤታችን መፍቴ አይኖቻችን ወደ እግዚአብሔር ናቸው እግዚአብሔር ይመጣል በልቡ የላይኛው መንገድ የሚያስብ የነገስታትን መንገድ የተባበሩትን መንግስታት መንገድ የሰላማዊ ሰልፍን መንገድ ያመጽን መንገድ የድንጋይ ውርወራን መንገድ የስብሰባዎችን መንገድ ሳይሆን የእግዚአብሔርን መንገድ የሚያስብ ሰው እሱ የተባረከ ነው ሃሌሉያ እግዚአብሔርን አምኖ መኖር ይቻላል በህይወት መኖር ይቻላል ባንኖር እንኳን ወገኖቼ ሞት አንድ ጊዜ ነው ሌላ የለም ህይወት አንድ ጊዜ ነው አምነን እንሞታለን ለዚህ ለሚሞተው ስጋችን ለዚህ ለሚጠፋው ለሚበሰብሰው ማንነታችን እግዚአብሔርን አንክድም ለጊዜያዊ ነገር ብለን ዘላለማዊ ነገራችንን አናጠፋም ኢየሱስ ለዘላለም ጌታ ነው ስለዚህ አንድ ነገር እነግራችኋለሁ ለችግሮቻችን መፍትሄ እግዚአብሔር ዘንድ ነው በልቡ የላይኛውን መንገድ የሚያስብ ሃሌሉያ በልቡ የላይኛውን መንገድ የሚያስብ ሰው ምንድነው ምስጉን ነው ማንንም ያመሰግነው እግዚአብሔር ያመሰግነዋል እግዚአብሔር ይመጣልታል አንተ ብሩክ አንተ የተባረክ ና መንግስቴን ውረስ ሃሌሉያ ኢየሱስ ለዘላለም ጌታ ነው ስለዚህ ያላችሁበትን ነገር አላውቅም ወገኖቼ በተለያየ አይነት ነገር ውስጥ ልታልፉ ትችላላችሁ በተለያየ አይነት ነገር ውስጥ እኔ ግን አንድ ነገር እናገራለሁ እግዚአብሔርን መጠበቅ ብዙ ትርፍ አለው እግዚአብሔርን መጠበቅ ወደ ሌላ ነገር እንዳትገቢ እቴ ወደ ሌላ ውሳኔ እንዳትገቢ በቃ አምኖ መሞት ጀግንነት ነው የዚህን ርዕስ እንደውም የቆሬ ልጆች መዝሙር ከመለው አምኖ መሞት መፍትሄ ነው ብለው ደስ ይለኝ ነበር በቃ እናንተ እንደዛ አርጋችሁ ሰዱት አምኖ መሞት አምኖ መብላት አይደለም አሁን ብዙ ሰዎች ትበላለ ትጠጣለ እሱ አይደለም ጎሉ እምነታችን ጸንቶ መገኘቱ ላይ ነው ግድ የለም መብላቱም አለ መብላቱም እሱ ጥያቄ አይደለም እምነታችን ግን በምንም ነገር መነካት አንዳንድ ሰው እኮ እምነቱ የጠፋው የሚበላው ስላጣ ሳይሆን የሚበላው ስላገኘ ነው ወገኖቼ የሚበሉትን አግኝተው ከእግዚአብሔር የኮበለሉ የለመኑት ተሰጥቷቸው ከእግዚአብሔር የጠፉ ብዙ ሰዎች አሉ ስለዚህ ግድ የለም ዛሬ የጀግና ሞት እንሙት የጀግና ኑሮ ኖረን ጀግንነት እምነት ነው ወገኖቼ በሚታየው ነገር ራሳችሁን እንዳትለውጡ በሚጠፋው አሁን ታይቶ የሚጠፋውን ነገር ተከትለን የዘላለማችን እንዳናጣ በእግዚአብሔር ርኅራ የለምናችኋል የጀግና ሞት እንሙት ጀግንነት ነው ወገኖቼ እግዚአብሔር ያደርጋል ባያደርግም ግን በሸለቆ ውስጥ እግዚአብሔር ምን አለው በረከት አለው በለቅሶ ሸለቆ የህግ መምህር በረከት ምን ይላል ይሰጣል ኢየሱስ ጌታ ነገሬ ላይ ለወጥ ይችላል ኢኮኖሚ ላይ ለወጥ ይችላል አቅሜ ላይ ለወጥ ይችላል ከዚህ የባሰ ነገር ላይ ገጥመኝ ይችላል ስለዚህ ባለውበት ግን እግዚአብሔር ምን ያደርገኛል ደስተኛ ያደርገኛል ኑሮዬ ይበቃኛል ኢየሱስ ጌታ ነው ያለኝ ይበቃኛል እግዚአብሔር ሆይ በሚታየው ነገር አለካህም በሚታየው ነገር አልመዝንም እንጀራ ሲወፍርልኝ ተገኘልኝ አልልም እንጀራ ሲቀጥር ሸሸኝ አልልም በእንጀራ ውፍረትና ቅጥነት አለካህም እግዚአብሔር አንተ ድንቅ አምላክ ነህ በለክሶ ሸለቆ በጥያቄ ውስጥ በህመም ውስጥ እንኳን ሆኜ አንተን አከብራለሁ መሞቴ አይቀርም ስሞት ግን የክብር አክሊል ይጠብቀኛል እንደምትፈውሰኝ አምናለሁ ባትፈውሰኝም እንደምትባርከኝ አምናለሁ ባትባርከኝም እንደምትሰጠኝ አምናለሁ ባትሰጠኝም ከእሳት እንደምታድነኝ አምናለሁ ባታድነኝም ለምን አቅማጥሩ አይደለም ፈቃድ ካልሆነ ኢየሱስ ክርስቶስ እኮ ጽዋው ሊጠጣ እየሄደ እኮ አባባቱ ብትወድ ይቺ ጽዋ ከኔ ትለፋል አሁን ምን ላቸው ጽዋዎች አሉ በህይወታችን የምናሳልፋቸው ጽዋዎች አሉ ያቺ ጽዋ ከኛ ብታልፍ እንወዳለን እግዚአብሔር ግን ፈቃዱ ሆኖ ያንን ጽዋ እንድንጠጣው ፈቃዱ ከሆነ ደስ እየተሰኘን ኢየሱስ ጌታ ነው እኔኮ ቤቴ ዘላለማዊ ቤቴ ሰማይ ነው እኔኮ ሀገር አለኝ እኔኮ አባት አለኝ እኔኮ ወገን አለኝ እኔኮ ዘመድ አለኝ ይያልን እንድንሄድ እግዚአብሔር ሁላችንን ይርዳ ይህንን መንፈስ ነው ላካፍላችሁ የመጣሁት የእግዚአብሔር ደግነት የሚለካው በተቆረሰልኝ እንጀራ መጠን ልክ አይደለም የእግዚአብሔር ደግነት የሚለካው ለጥያቄ ብዬ ላልኩት ባገኘሁት መልስ ልክ አይደለም
اغزابير يزل على مملاكه اغزابير انت ينبرا مملاكه اغزابير كزل على بفيت ينبرا مملاكه هاليلويا هيك قال بطام لبين يغزال يسوس جيتان اغزابير يزل على مملاكه اغزابير بنت كما نورو بفيت ينبرا مملاكه اغزابير اورثودوكس كما نورو بفيت اهون يمناياچو بمدر لا اغزابيرن املاكينن بلو يميلو سوت لراساچو يزطوت متريا يا هيمانو درجت غورا كما نورو بفيت ينبرا مملاكه يماملكو يبنتين املاك اغزابيرن ادرلم يماملكو يورثودوكسن املاك اغزابيرن ادر يزلالم املاك بنتي كما نورو بفيت ينبرا اورثودوكس كما نورو بفيت ينبرا يا هيمانو درجتوچ كما نوراچو بفيت ينبرا اغزابيرن نو ماملكو ينن املاك ياملكه بطام باغزابير يدغفال وگنوچي انيا لا لاغزابير ادرارگلنا ساسايو انچلم يسوس جيتا የእግዚአብሔር መንፈስ በኔ ላይ ነው ሃሌሉያ የእግዚአብሔር መንፈስ ያነቃቃኛል የእግዚአብሔር መንፈስ ይባርከኛል የእግዚአብሔር መንፈስ ያስደስተኛል የእግዚአብሔር መንፈስ ወደ ጎን ይስበኛል ሃሌሉያ ኢየሱስ ለዘላለም ጌታ አምኖ መሞት ጀግንነት በቃ ብትበላ ባትበላ መሞት አይቀርም አንድን የምስራች ነግራችኋል መሞት አይቀርም መሞት አይቀርም ላመነ ሰው ይሄ መሞት አይቀርም የሚለው ቃል የምስራች ነው ላላም መነሰው ነው ዱብዳ ወገኖቼ መሞታችን አይቀርም እኔ አሁን በዚህ በመድር ላይ ባለውበት ጊዜ ስንት እድሜ ቀረብ ትሉኝ አላቅ ማናችሁም በጠይቃችሁ የቀራችሁን እድሜ አታውቁም አያችሁ የቀረኝ አንድ አመት ሊሆን ይችላል አንድ ሳምንት ሊሆን ይችላል አንድ ወር ሊሆን ይችላል 10 አመት ሊሆን ይችላል ነገር ግን ለዚህ ለማላቀው ለቀረኝ እድሜ ብዬ ዘላለምን አላጠፋም እግዚአብሔርን አመኘ ሞታለሁ ኢየሱስ ጌታ ነው የዘመናችን ቁጥር በእግዚአብሔር ዘንድ ብቻ የታወቀ ነው ስለዚህ እምነታችሁን ብቻ እንድትደግፉ ግድ የለም ለማታውቁት ረጅም አመት ለማታውቁት ዛሬ እንሙት ከደቂቃ በኋላ ኢየሱስ ይምጣ እናውቅ ባለን እድሜ ግን አሁን ነው የተሰጠን እድሜ በዚህ ሰዓት እግዚአብሔርን አመልከን ነገር ቢሳካ ባይስ አንዳንድ ሰው እኮ ለመተኛት እየሄደ ነገ ስለሚሆነው ነገር ይጨነቃል መንጋቱን በምን እርግጠኛውን ለሊት ኢየሱስ ቢመጣስ በለሊት ውስጥ አንተ ወደ እግዚአብሔር ብትሄድስ እግዚአብሔርን አመልክና አለፍ እንጂ በዚህ ለሊት እግዚአብሔርን አመልከው በለሊት ውስጥ እግዚአብሔርን አመስግኖ እንጂ የምን መጨነቅ ነው ነገ ይንጋይ አሁንኛ ጋር ማታ ነው ይንጋይ ታወቅም ለምን ሲባል በዚህ ለሊት ኢየሱስ ሊመጣ ይችላል በዚህ ለሊትኛ ወደ እግዚአብሔር ልንሄድ እንችላለን እግዚአብሔር ግን በሰጠን ሰዓትና ጊዜ እግዚአብሔርን አምልከን እንለፍበት በለክሶ ሸለቆ ሃሌሉያ በለሊት በችግር በመከራ እግዚአብሔርን ማምለክ በዛም ደግሞ የእግዚአብሔርን በረከት መቀበል ይቻላል ይያልኳችሁ ነው ያለሁት ግዴታ ነገሮች መቀየር የለባቸውም ግዴታ ከሸለቆ መውጣት የለብንም ግዴታ ለሊቱ መንጋት የለበትም እውነት ነው እግዚአብሔር ያደርጋል ነገር ግን እግዚአብሔር የሚያደርገው ለእግዚአብሔር ተተና አሁን ባለን ጊዜ እግዚአብሔርን አምልከንበት እንለፍ እግዚአብሔርን አክብረንበት እንለፍ እግዚአብሔርን አለቀንበት እንለፍ ኢየሱስ ለዘላለም ጌታ ነው እግዚአብሔር ሆይ ወድሃለሁ እግዚአብሔር ሆይ አመልካለሁ በሉት እግዚአብሔር ሆይ ፈልግሃለሁ በሉት በሰጠኝ ጊዜ አመልካለሁ ጥያቄዎችን ረስቼ ነገን ይሆንልኝ የምፈልገው ነገር ረስቼ ከነጎዳና የዛሬ ሳምንት ሊሆንልኝ የምፈልገው ነገር ረስቼ ራካያ ዳያ ሳዶራ ይሄን ነገር ረስቼ ጥያቄን ረስቼ እንቆቅልሽን ረስቼ ያንን ነገር ሁሉ ረስቼ የዛሬ አመት ለሆነ የምፈልገው ነገር ረስቼ ዛሬ በሰጠኝ ጊዜ ዛሬ አንተን አመልካለሁ ለምን ሲባል አላውቅም ነገ ልትመጣ ትችላለህ ምን አደረክ ተብዬ በእድሜ ስለምጠየቅ ዛሬ በሰጠኝ ለሊት አንተን አከብራለሁ ሃሌሉያ ዛሬ በሰጠኝ ሰዓት ዛሬ በሰጠኝ ጊዜ አሁን በሰጠኝ ሰዓት ስምህን አመሰግናለሁ ልንል ይገባል ኢየሱስ ለዘላለም ጌታ ነው የእግዚአብሔር አምላካችን ስም የተባረከ ይሁን አሁን በቃ ስልኬም ራሱ 5% ሆነ እኔም በዚህ የመንፈስ መቀጣጠል ውስጥ ሆኜ ገብቼ እግዚአብሔርን ያመሰገንኩኝ መተኛ ተፈልጋለሁ አንድ ሰው ይህንን መንፈስ ይካፈልልኝ እግዚአብሔር ሊመለክ ይገባል ለምን ሲባል የሚገባው አምላክ ስለሆነ ስላደረገ ስላላደረገ ሳይሆን የሚገባው አምላክ ነው እግዚአብሔርን አመስግኑት ዘመናችሁ የተባረከ ይሁን በሌላ ቪዲዮ መልሰን እንገናኛለን ጌታ ኢየሱስ ይባርካችሁ እንደዚህ ላይፍ ሲገባ ቶሎ መገናኘት እንድንችል አይ ቲንክ ኖቲፊክ ሰብስክራይብ ማድረግ ትችላላችሁ ላይ ጋር ስትገቡ ደግሞ ለሌሎች ማካፈል የምትፈልጉ ከሆነ በበስተግራችሁ በኩል ከስልኩ መጨረሻ ላይ ለሌሎች ሼር ማድረግ ትችላላችሁ ኢንቫይት ማድረግ ትችላላችሁ እግዚአብሔር አምላክ ይባርካችሁ ሳሚ ሙሉ ጌታ የሚለውን ይሄን ታይም ላይ ነኝ ፍሬንድ ሪኩዌስት በመላክ
ጓደኞች ሆነን አብረን እግዚአብሔርን ቃል እንደዚህ እንከፋፈላለን። ኢየሱስ ይመጣል፣ ኢየሱስ ተመልሶ ይመጣል። ተባረኩልኝ፣ እወዳችኋለሁ። ዘመናችሁ ይባረክ። ከፍ በሉ።